ይህንን ለትግራይ ህዝብ የሚበጅ አይደለም፣ የትግራይ ህዝብን የሚጠቅም አይደለም፣ የትግራይ ህዝብን ከሌሎች ሰዎች ወንድሞቹ እህቶቹ የሚለየው የሚቆራረጠው ነገር ነው። ሁላችንም እኔ ራሴ ቤተሰቤ ብዙዎቹ ከአድዋ ከእንትጮ ነው። ስለዚህ የተያያዝነን እንደው ዝም ብለን ቋንቋውን አለመናገራችንና ምን አለማለታችን ይሆናል እንጂ የተያያዝነን፣ ያንን የተያያዝንበትን ነገር እናጠንክር እና ወያኔን እንለምን። መለመን ይመስለኛል፣ ሌላ ነገር የለም። ጉልበት የሌለን ሰዎች ማድረግ የምንችለው ይኸው ነው። ፕሮፌሰር መስፍን ወልደ ማርያም ከትናንት ወዲያ ትናንትና ዛሬ ባሉት በሌላ ጽሁፉ ደሃ ህዝብ አቅፋ የምትኮራና የምትከበር ጨዋ ሳትናገር የምትሰማ አገር ነበረች፣ እምነት የሚጣልባት የጨዋ ህዝብ አገር ነበረች፣ የሆነው ይናፈቀኝ ይላሉ። ያን የሩቅ የሚመስል ዘመን ከነፈተናው፣ እንዲያውም በወጣትነት ዘመኑ አጥብቆ የተቹትን ዘመን ከነ ብዙ ችግሮቹ፣ ችግሮቹንም ዘርዝረዋል። ያ ዘመን እንደናፈቆ ይናገራሉ። እንደ ሀገር እንደ ህዝብ ሳይረፍድብን የተሻለ ሁኔታ እንዲፈጠር እቺን አጋጣሚ የአዲስ ዓመት መጀመሪያ እንዲሆን በርካታ ቁም ነገሮችን አካፍለውናል። በህመም ላይ ያሉ ዛሬም ሳይደክሙ የሚመኙትን መልካም ነገር ለማካፈል ስለፈቀዱ ከልብ አመሰግናለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንሎ። እንደሚሻሎትና መልሰን እንደምናገኘው ተስፋ አደርጋለሁ። ለአንተም መልካም በዓል። አድማጮች፣ ከፕሮፌሰር መስፍን ወልደ ማርያም ጋር ያደረግነው ወግ ረዘም ያለ በርካታ ጉዳዮችንም የተመለከተ በቅንነትና በነጻነት ሁሌም እንደሚያደርጉት የማይደፈሩ ነገር ግን የሚገቡ ሀሳቦችን ያካፈሉበት ውይይት ነው። የውይይታችንን ሙሉ ቃል ሰፊውን ውይይታችንን በድረገጻችን ታገኛላችሁ። ከዚህ አጣብቂኝ ውስጥም ወደ ተሻለ ሁኔታ ሊያመራ የሚችል ሁኔታ እንዲፈጠር እንመኛለን። መልካም አዲስ ዓመት።